መቼስ እንደው ኧረ ኖራ ኧረ ጨዋውት በአገራችን ጉዳይ ሰላም ፍቅር ሰፍኖ ብሩቀን እንድናይ እንድነው ነገሩ ያልተግባባንበት አንድነትን አፍራሽ ሴራ ያሰብንበት ናማን አስማሩ ተቀበል ከሆነም ይሆናል ካልሆነም ያው ነው ዘንድሮ ምኞቴ መለየት ነው በልን ኧረ ተወዳጄ የማይሆን ንግግር አለ በጠባችን እንጀራ ሚጋግር ያንተ ፍላጎት ከሆነም እንደዚያ ሄድ መጣድህን ጣል ርቀ ወደዚያ ተቀብያ ላውቅም ከእንዳንተ አይነቱ ሰው ተምሮ ካልበቃ ህሊና ካነሰው ስራና ምግባር እያደሩ መጥበብ ካንታ ልቀበልም አትበቃም ለጥበብ ያልቀበልም ሀገር ሞተው ዛሬም የደመቁ ሁሉም በያለበት ለፍቅር ይነሳ ሚያባላን ይፈር በዘርና ጎሳ እኔ አልቀበልም ያንተን ቅራቅንቦ ድርቅ እንኳን ቢመጣ ይቅርና ዘንቦ ተቀበል ያልከኝን ምኑን ልቀበለው አንተ ሰው ጨዋታ ለጆሮ ማይጥም ነው እባክህ ወዳጄ ከዚህ ገለል በል ታሪክ ይወቅሰኛል አንተን ብቀበል ስራና ምግባር እያደሩ መጥበብ ካንተ አልቀበልም አትበቃም ለጥበብ ያልቀበልም ባጥር መታጠሬ እውን አልነበረም ወይ መንደርህ መንደሬ ተቀይጦ ደሜ ሁሉም ቤት ገብቼ እንዴት መለያየት ይሰበቃለች ነራገሬ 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 ዘራፍ ፈከክ ዘራፍ ዘራፍ ፈከክ ዘራፍ ሱላላ እነዚህ የምንልግና አጼ ቴዎድሮስ ያቆዩዋችን አገር
አንደነሰና አብረው እንዲያቆዩ አተናገረ አንዴት አፈጭሎ ካንተ ላይ ልቀበላታ ያበል ኢትዮጵያ የምትባል የነጻነት ሰንደቅ ያነስ ተበጃጅ ያነስ ተሰራ ባንድነት ሲማገር የቤቷን ወጋግራ ጭምጭማቷን ማሰረ ማሳመር ሲገባል በፍቅር በጋራ እንዴት እንጎላለን ካባቶች አለና ብረውሳ እንዴ ባለ ድፍረት ተቀበላት በለኝ የነጻነት አምባ አንድ አገር ነው ያለኝ ወንድማማቾች ነን ያንድናት ልጆች ለሚከፋፍለን ከቶ ማንም መጪ ያለ ከበለም ክፉ ነገርን የማንቀበል አንድ ላይ ልጆች ቶፕ